በየአመቱ ሰኔ 7 ቀን በመላው ዓለም የሚከበረው የዓለም የደም ለጋሾች ቀን ተከብሯል። ደህንነቱ የተጠበቀ ደም ለሁሉም በሚል መሪ ቃል የተከበረው ለቱ በዓለም አቀፍ ደረጃ ሩዋንዳ ኪጋሊ ላይ ነው የተከበረው። የዓለም የደም ለጋሾች ቀን የዓለም የጤና ድርጅት ከሚያከብራቸው 9 ያልቀኖች መካከል አንደኛው ሲሆን ለበጎ ፈቃደኛ ደም ለጋሾች ዕውቅና መስጠትንና ማመስገንን እንዲሁም ደም የመለገስን አስፈላጊነት ግንዛቤ ማሳደግን ዓላማው አድርጎ ነው የሚከበረው። ከዚህ በተጨማሪም በጎ ፈቃደኛ ደም ለጋሾች ቀጣይነት ያለው ልገሳ እንዲያደርጉና የማይለግሱትም ጤንነታቸውን ጠብቀው ደም የመለገስ ተግባርን እንዲቀላቀሉ መነቃቃትን ለመፍጠር ጭምር ለቱ ይከበራል። ታዲያ ዓለም ለ152ኛ ጊዜ የሚያከብረውን የነኑ ቀን አገራችን ለ16ኛ ጊዜ አክብራለች። እኛ መለቱን መነሻ አድርገን በመደበኛነት ከ70 ጊዜ በላይ ደም ከለገሱ ከፍተኛ ደም ለጋሾች ጋር ቆይታ አድርገናል። ውብርስ ተሰማ አዘጋጅቷለች። ደም በመለገስ ህይወትን ለመታደግ ምክንያት መሆን በሰው ልጆች የኑሮ መስተጋብር አንዳችን ለሌላኛችን ልናደርግ ከምንችለው ችሮታ ሁሉ የከበረ ነው። ይህ ትርጉም የገባቸው ብዙዎችም ደም ለግሰው ልትጨልም በተቃረበች ነፍስ ብርሃንን ፈንጥቀዋል። ዛሬ የደም ለጋሾችን ቀን ምክንያት አድርገን ልናወራቸው ወደድነው በጎ ፈቃደኛ ደም ለጋሾችም ይህንን እውነት ኖረዋል። ከ20 ዓመት በዘለለ ጊዜ ውስጥ ከ70 በላይ ጊዜ ደማቸውን በመለገስ አንድ አባወራ ባለቤቱ ታማ ከክፍለ ሀገር ነው የመጣው እና የሁለት ሰው ደም ያስፈልጋል ተብሎ ማለት ነው። የሁለት ሰው ደም ያስፈልጋል ተብሎ ባለቤቴ ልትሞትብኝ ነው፣ የልጆቼ እናት ነው ያለው። ልጆቼ እናት ልትሞትብኝ ነውና ከኔ ላይ ወሰዱ፣ እኔ በሞት ይሻላል አለ። አሁን ያዘንኩት ስለዚህ እሱ መስጠት የለበትም ነው ያልኩት። እና እኔ በሱ ቦታ ነው እሰጣለሁ ብዬ እኔ የአንድ ሰው ነው የሰጠሁኝ ማለት ነው። ከዛ ጊዜ ጀምሮ እስካሁን ድረስ ደም እየለገስኩ ነው ያለሁት። እስካሁን ድረስ 72 ጊዜ ደም ለግሻለሁኝ። ያው 73ኛዬን ዛሬ ወይም ነገ የደም ለጋሾች ቀን ከሁለት አንዱን ደም ለግሳለሁኝ ብዬ አስቤያለሁ እንደ እግዚአብሔር ፈቃድ። የጤና ባለሙያዎች እንደሚናገሩት አንድ ሰው አንድ ጊዜ ደም ሲለግስ በደም እጦት ምክንያት ችግር ውስጥ የገቡ 3 ሰዎችን መታደግ ይችላል። በጎ ፈቃደኛ ደም ለጋሾችም ይህንን ማወቅ የሚሰጠው ስሜት ከምንም በላይ መሆኑን ይናገራሉ። የአንድን ሰው ህይወት ማትረፍ ለኔ በጣም ትልቅ ዋጋ፣ በዚህ በጣም ትልቅ እርካታ አለ። በጣም ደስተኛ ነኝ። በጣም ደስተኛ ነኝ። በኑሮዬ ደስተኛ ነኝ። የነዛ ሰዎች ህይወት በመትረፉ እጅግ በጣም ደስተኛ ነኝ። ትንሽ ልጅ የአምስት ዓመት ልጅ ከ7 ወሩ 8 ወሩ ጀምሮ ደም ሲሰጥ የነበረ ልጅ ነው። አሁን ድኖ ጤነኛ ሆኖ ደም አይወስድም እና ይሄን ማየት ቀላል ነገር አይደለም። ይሄ ልጅ ነገ ምን እንደሚሆን የት ደረጃ እንደሚደርስ ምናቆ ነገር የለምና ይሄ ራሱ የህሊና እርካታ ነው። በጣም ደስ የሚለኝ ነገር ቢኖር እነሱን ሳያቸው በጣም ደስ ይለኛል። ደም ከመለገስ ጋር በተያያዘ በተለይ በሀገራችን አብዛኛውን ጊዜ ሰዎች ደም መለገስን ብቻ ሳይሆን ሐሳቡንም ሲፈሩ ይስተዋላል። ይህም ከተለያዩ የተዛቡ አመለካከቶች የመጣ እንደሆነ ነው የሚታመነው። ይህን የሚጋሩት ያነጋገርናቸው በጎ ፈቃደኛ ደም ለጋሾችም ሐሳቡ የሚመጣው ደም መለገስ በጤና ላይ የሚያስከትለው እክል እንዳለ ተደርጎ ከመወሰዱ መሆኑን በመጥቀስ ይሁንና ደም መለገስ የሚያስከትለው ምንም አይነት የጎንዮሽ ጉዳት ላለመኖሩ እኛ ከ70 ጊዜ በላይ ደማችንን የለገስን ምስክሮች ነን ይላሉ። እንግዲህ እኔ በጣም ረጅም ዘመን ነው የሰጠሁት እና መጀመሪያ ጊዜ ስሰጥ ከነበረው የጤንነት ሁኔታ በጣም በተሻለ ሁኔታ ነው ያለሁት። በየትኛውም ነገር በየትኛውም መስፈርት ይባል አሁን በሰውነት ክብደት ይባል ገና ስሰጥ በጣም ቀጭን ነበርኩኝ። የመጨረሻ ቀጭን ከሚባሉ ካታጎሪ ውስጥ ነው የምመደበው። እንግዲህ አሁን ያለሁበትን ሁኔታ ያው የሚታይ ነው እና ምንም አይነት የጤንነት ችግር አጋጥሞኝ አያውቅም። ባለም አቀፉ የጤና ድርጅት መስፈርት መሰረት አንድ ሀገር ካላት አጠቃላይ የህዝብ ቁጥር 1% ደም መለገስ እንዳለበት ተቀምጧል። በእኛ ሀገር ግን እስካሁን ባለው ሂደት ይህንን ማሳካት እንዳልተቻለ መረጃዎች ይጠቁማሉ። በዛው ልክ የደም አቅርቦት ፍላጎቱ እጅግ ከፍተኛ መሆኑ ነው የሚገለጸው። በመሆኑም ህብረተሰቡ ደም ከመለገስ ጋር በተያያዘ ያለው ግንዛቤ እንዲያድግ ይጠበቃል። እንኳን ለዓለም አቀፍ የደም ለጋሾች ቀን አደረሳችሁ ለማለት ወዳለሁኝ እና በዚህ አጋጣሚ ምናልባት የደም ልገሳ እስካሁን ያልጀመራችሁ ካላችሁ ደም ባንካችን እንድትጎበኙን፣ የብዙዎችንም ህይወት እንድትታደጉ በደም ተጠቃሚዎች ስም እጠይቃችሁ ወዳለሁኝ። የኢፌድሪ የገንዘብ ሚኒስቴር የውጭ ምንዛሬ ጥረት ችግር ለመፍታት የሚያስችል ፕሮግራም መቅረጹን አስታወቀ።
የፋይናንስ ፕሮግራሙ በሚመጡት 3 አመታት ምን ያህል የውጭ ምንዛሬ እንደሚያስፈልግ፣ ምንዛሬው ከየት እንደሚገኝና ምንዛሬውን ለማግኘት ምን መደረግ እንዳለበት በዝርዝር የሚያሳይ መሆኑንና ፋገሪቱ ያለውን የምንዛሬ ጥረትን በጊዜ ሂደት የሚፈታ መሆኑን ነው ሚኒስቴር መስሪያ ቤቱ ያስታወቀው። ሚኒስተር መስሪያ ቤቱ ይህን ያስታወቀው በኢትዮጵያ ለመጀመሪያ ጊዜ በተካሄደው 5ኛ አመታዊ የግል ዘርፍ ተሳትፎ በመስራቅ አፍሪካ ጉባኤ ላይ ነው። በዚሁ ጊዜ እንደሰማነው በአገራችን የተንዛዛ አሰራር ይከተላሉ የተባሉ የመንግስት የልማት ድርጅቶች አሰራራቸውን በማስተካከል ላይ መሆናቸው የተጠቆመ ሲሆን የልማት ድርጅቶቹ እንደ ግል ኩባንያዎች ገበያ መር ስርዓትን እንዲከተሉና ተወዳዳሪ እንዲሆኑ እንደ አዲስ ማሻሻያ እየተደረገባቸው ስለመሆኑም ተነግሯል። በተጨማሪ መንግስት ከዚህ በኋላ አዋጭ ያልሆኑ ፕሮጀክቶችን እንደማይደግፍና የልማት ድርጅቶቹም አዋጭነታቸው ያልተረጋገጠ ፕሮጀክቶች ላይ እጃቸውን እንደማያስገቡ ተገልጿል።